ጤና ይስጥልኝ እንደምናችሁ ውድ የቻናሌ ተከታታዮች ዛሬ ከባለፈው ከኤክሴል ቲዩቶሪያል የቀጠለውን እንመለከታለን። ለዚህ ቻናል አዲስ የሆናችሁ አዳዲስ መረጃዎችን ለማግኘት የዚህ ቻናል አባል እንድትሆኑ ሰብስክራይብ የሚለውን በተን በመጫን አባል ወይ ደግሞ አዳዲስ መረጃዎችን ማግኘት ትችላላችሁ ማለት ነው። ባለፈው ያው እንደተነጋገርነው ኤክሴል ለብዙ ነገሮች ይጠቅማል። የተለያዩ ቀላል ከሆኑ ከባባድ ወይ ኮምፕሌክስ ከሆኑ ነገሮች መስራት የምንችልባቸው ፋንክሽኖች አሉት። ለፋይናንስ መጠቀም እንችላለን፣ ለአካውንቲንግ፣ ለኢኮኖሚክስ፣ ለኢንጂነሪንግ፣ ለሕክምና፣ ለተለያዩ ነገሮች ኤክሴል መጠቀም እንችላለን ማለት ነው። እና እዚህ ኤክሴል ላይ ባለፈው እንዳወራነው ለማስታወስ ያህል ኤክሴል አጠቃላይ አሁን የተከፈተው ወርክ ቡክ ወይ ደግሞ ቡክ ብለን እንጠራለን። እዚህ ጋር እንደምታዩት ቡክ ነው። ስለዚህ አንድ ቡክ ውስጥ ወይ ደግሞ አንድ መጽሐፍ ውስጥ በጣም ብዙ ገጾች እንዳሉ ሁላ ኤክሴል ውስጥ ደግሞ ስንመጣ ሺት አለ። በጣም ብዙ ሺቶች ሊኖሩ ይችላሉ ማለት ነው። ሺት 1 ሺት 2 እያለን እዚህ ጋር መጨመር እንችላለን። እና ኤክሴል በባህሪው በጣም ብዙ ሺቶችን መጨመር የምንችልበት ነው። ወይ ደግሞ በጣም ብዙ ነገር በአንድ ቡክ ውስጥ መስራት የምንችልበት ነው ማለት ነው። እና ዛሬ ለማስታወስ ያህል ባለፈው ስለ ሪበን እያወራን ነበር። ሪበን ማለት እነዚህ ከላይ የምትመለከቷቸው በሙሉ ሪበን ተብሎ ይጠራሉ። እዚህ ጋር ሪበን ላይ ስንመጣ ፋይል አለው፣ ሆም፣ ኢንሰርት፣ ፔጅ ላይአውት እያለ ይቀጥላል። እያንዳንዱ ስንመጣ የተለያዩ ሪበኖች አሉ፣ ስታተስ ባሮች አሉ የተለያዩ። ለምሳሌ አሁን ሆም ውስጥ ብንመጣ እዚህ ጋር ፔስት የሚል አለ፣ ኮፒ አድርገን ፔስት የምናደርግበት፣ የምንጽፈውን ጽሁፍ የምናስተካክልበት፣ ከፈለግን ታይምስ ሮማን የፈለግነውን የአጻጻፍ ስታይል ለመከተል፣ ወፍራም ለማድረግ፣ ታሊክስ አንደርላይን ለማድረግ የምንጠቀምበት። ስለዚህ እዚህ ውስጥ ፎንት የሚለው ውስጥ እናገኛለን። አላይመንት የሚለው ውስጥ ደግሞ እነዚህ እናገኛቸዋለን። እዚህ ጋር እንደምትመለከቱ ደግሞ ነምበር ላይ ስንመጣ በዶላር እዚህ ጋር መቀየር ይቻላል። ፓውንድ አለ፣ ዩሮ አለ። እነዚህም በሙሉ እዚህ ውስጥ እናገኛቸዋለን። አይ እዚህ አልጠቀም የሚል ሰው ካለ ደግሞ እዚህ ውስጥ ገብቶ መቀየር ይችላል። እዚህ ውስጥ እንደምታዩቸው እዚህ ውስጥ ማስተካከል ይቻላል። ከዚህ ውስጥ ደግሞ ከሌለ ሞር የሚለውን በመንካት ወደ አጠቃላይ ወደ ብዙ አማራጮች መሄድ እንችላለን ማለት ነው። እዚህ ጋርም ደግሞ ስንመጣ ስታይሎች አሉ። ቴብላችን ሊሆን ይችላል፣ የምንጽፈውን አጻጻፍ እንዴት በፎርማት ማድረግ እንችላለን የሚለውን እዚህ ውስጥ እናያለን። ሴሎችን እዚህ ጋር እንመለከታለን። አክቹዋሊ ሴል የምንላቸው እያንዳንዷቺ ሴል ናት። እዚህ ጋር እንደምትመለከቱት እዚህ ጋር ይሄኛውን ስነካ እዚህ ጋር B3 ይለኛል። ያ ማለት እዚህ ጋር ኮለኔ 3 ላይ ነው ያለው፣ ሮ 3 ላይ ነው ያለው፣ ኮለኔ B ላይ ነው ያለው ማለት። ስለዚህ ሮ 3 ኮለን B ላይ ያለ፣ እዚህ ጋር ስንመጣ C3 ይላል። ስለዚህ በዚህ ሁኔታ በቀላሉ አይዴንቲፋይ ማድረግ እንችላለን ማለት ነው። እዚህ ውስጥ ስንመጣ ሴል ኢንሰርት ለማድረግ፣ ዲሊት ለማድረግ፣ ፎርማት ለማድረግ እንጠቀማለን ማለት ነው። ኤዲቲንግ ላይም ስንመጣ በተመሳሳይ ሁኔታ እንደዚህ ማድረግ እንችላለን። ምን ለማለት ፈልጌ ነው? አጠቃላይ ኤክሴል እዚህ ጋር ሪበን ታብ ውስጥ እየመጣን እያንዳንዱ አማራጭ ብንገባ የተለያዩ ነገሮችን ማግኘት እንችላለን ማለት ነው። ስለዚህ ኤክሴል በጣም ብዙ አማራጭ የሆኑ ነገሮችን ይሰራልናል ማለት ነው። ዛሬ ለማሳየት የፈለኩት ምንድነው እንዴት ይሄንን ሪበን እዚህ ውስጥ ያለውን ካስተማይዝ እናደርጋለን የሚለውን አሳያችኋለሁ። ይሄንን ካስተማይዝ ለማድረግ በቀላሉ ፋይል የሚለውን ትነካላችሁ። ፋይል የሚለውን ስትነኩ ይሄንን አማራጭ ያመጣላችኋል። ሆም፣ ኒው፣ ኦፐን፣ ኢንፎ እያለ ይቀጥላል። ስለዚህ ሆም የሚለው ቀጥታ ሆም የሚለውን ነው የሚነካል፣ እዚህ ውስጥ ያለውን ያመጣልናል። ኒው ከነካን ደግሞ አዲስ ለመክፈት፣ ኦፐን የሚለውን ከነካን ደግሞ ከዚህ ቤት የተሰራ ካለ እሱን ለመክፈት፣ ለምሳሌ አሁን ከዚህ ቤት የሰራኋቸው ወይ ደግሞ የተጠቀምኳቸው አሉ እዚህ ጋር፣ እነሱን ለመክፈት ከፈለኩኝ ኦፐን ብዬ እዚህ ጋር በቀላሉ መክፈት እችላለሁ። ኢንፎ ደግሞ ያለውን መረጃ ለማየት ሴቭ አስ የሚለውን በቀላሉ እዚህ ውስጥ ማግኘት እንችላለን ማለት ነው። በዋናነት ዛሬ ማሳየት የፈለጉት ምንድነው እንዴት ካስተማይዝ እናደርጋለን። ከላይ በኩል ቅድም ያየናቸውን ሆም፣ ኢንሰርት የሚሉትን በሙሉ እዚህ ውስጥ ያሉትን በሙሉ እንዴት ካስተማይዝ እናደርጋለን የሚለው ስንመለከት እዚህ ጋር ሞር የሚለውን ትነካላችሁ። ሞር የሚለውን ስትነኩ ያመጣላችኋል። እነዚህ ኦፕሽኖች ናቸው ያሉት። ከነዚህ ኦፕሽን ውስጥ ቀጥታ ሄደን ካስተማይዝ ሪበን የሚለውን ስትነኩ አማራጭ ያመጣላችኋል። እዚህ ጋር እንደምታዩት ሜን ታብስ የሚል አለ። ሜን ታብስ ማለት ከላይ በኩል ያለው ሜን ታብስ ቅድም እነ ሆም፣ ኢንሰርት፣ ፔጅ ላይአውት፣ እነዚህ በሙሉ እነዚህ ምንድናቸው?
ሜል አውት ናቸው እነዚህ ዳታ ሪቪው ቪው የሚባሉ በሙሉ ማለት። ስለዚህ ለምሳሌ አሁን ቅድም ዴቨሎፐር ሚል የለም ለማሳየት ያህል እዚህ ጋር ዴቨሎፐር ሚል የለም። ስለዚህ ዴቨሎፐር ሚለውን ለመጨመር ከፈለኩኝ ሞር ሚለውን ነካለው። ከዛ ላ እዚህ ጋር ኦፕሽን አለ። ኦፕሽን ውስጥ ገብቼ ምንድነው ማድረገው ካስተማይዝ ሪበን ከዛ ላ አሁን መጣና ዴቨሎፐር ሚለውን ቲክ አደርጋለሁ። ከዛ ላ ኦኬ ብዬ እወጣለሁ ማለት ነው። ቀጥታ ምን አደረገልኝ ማለት ነው እዚህ ጋር ዴቨሎፐር ሚለው ጨመረልኝ ማለት ነው። በዚህ ሁኔታ ሪበኔን ካስተማይዝ ማድረግ እችላለሁ። ሌላ ደግሞ እዚህ ጋር ኤክሴል ላይ በጣም ደስ የሚለው ነገር ምንድነው ካስተማይዝ ስናደርግ ለምሳሌ እዚህ ውስጥ የሌለ የራሳችን ታብ መፍጠር ከፈለግን በራሳችን ስም ወይ በራሳችን የራሳችን የግላችን ማድረግ ከፈለግን መፍጠር እንችላለን። ኒው ታብ የሚለው ስንነካ ያመጣልናል። እዚህ ጋር ኒው ታብ ውስጥ ኤዲት ማድረግ እንችላለን። እዚህ ጋር ኔም ስናደርግ እዚህ ጋር ለምሳሌ ቤኪ በረከት ልበል በረከት ይሄንንም ኒው ታቡን ሪኔም ላድርገው ቤኪ ልበል እና እዚህ ውስጥ ቤኪ ውስጥ ደግሞ ምን መግባት አለበት የሚለውን ከዚህ ውስጥ እየመረጥን ማስገባት እንችላለን ማለት ነው። ለምሳሌ ምን ላስገባ እዚህ ውስጥ ኢንሰርት ፋንክሽን የሚለውን ወደዚህ አድ ልበለው። ስለዚህ እዚህ ውስጥ አስገባው ማለት ነው። ከዛ ኦኬ ብዬ ስወጣ እዚህ ጋር ቀደም እንዳያችሁት ዴቨሎፐር እንዳስገባልኝ ምን አስገባልኝ ማለት ነው ቤኪ የሚለውን አስገባ ማለት ነው። ስለዚህ ቤኪ የሚለውን ስነካው እዚህ ጋር ኢንሰርት ፋንክሽን የሚል አለ። በማን ስም ነው ያለው? በበረከት ስም ነው ያለው ማለት ነው። ስለዚህ በረከት የሚለው ክሬት አደረገልኝ። በዚህ መልኩ ሪበናችንን ካስተማይዝ ማድረግ እንችላለን ማለት ነው። ይሄ በጣም ወሳኝ ነገር ነው። ሌላው ደግሞ እዚህ ጋር አንድ ማወቅ ያለብን ምንድነው ሪባችንን ካስተማይዝ ስናደርግ አሁንም ሞር ሚለው ውስጥ ገብተን ኦፕሽን ከዛ ላይ ጀነራል እዚህ ጋር እነዚህ ነገሮች ማየት ይኖርብናል። ኤክሴላችንን ከመጀመራችን በፊት እነዚህ በጣም ወሳኝ ነገር ናቸው። ስለዚህ አሁን ጀነራል ሚለው ስንመጣ የተለያዩ ኦፕሽኖች አሉ። የቦዲ ፎን ሳይዙን ኖርማል ቪው ነው ምን አይነት ነው የሚለውን ነገር እዚህ ውስጥ አማራጮችን እናገኛለን። ባክግራውንዱን እዚህ ጋር ማስተካከል ከፈለግን ባክግራውንዱን ማስተካከል እንችላለን። ቴማችን የኤክሴሉ ቴም ምን መምሰል አለበት የሚለውንም እዚህ ውስጥ ማስተካከል እንችላለን። ፕራይቬሲ ሴቲንግ ውስጥ ገብተን ቼክ ማድረግ እንችላለን። ሲቀጥል ደግሞ እዚህ ጋር በዋናነት እነዚህን ቼክ እያደረግን በዋናነት ለምሳሌ ፕሩፊንግ የሚለው ላይ መተን በተለይ ብዙ ጊዜ ኤክሴል ላይ በጣም ብዙ የምንቸገረው ምንድነው አውቶ ኮሬክት ለማድረግ ለምሳሌ የምንጽፈውን ነገር ኤክሴል አንዳንዴ አውቶ ኮሬክት ላይ ያደርግልን ይችላል። ስለዚህ እዚህ ጋር መተን እነዚህ ነገሮች ፕሩፍ እንዲያደርግልን ማድረግ ይኖርብናል ማለት ነው። ስለዚህ እዚህ ውስጥ አማራጮች አሉ። በዚህ መልኩ ገብተን ቼክ እናደርጋለን። ዘለልኩኝ እንጂ እዚህ ጋር ፎርሙላስ የሚለው ላይ መተን በተመሳሳይ ሁኔታ እያንዳንዱን ነገር ቼክን ማድረግ እንችላለን ማለት ነው። ለምሳሌ አሁን ወርኪንግ ዊዝ ፎርሙላስ ከፎርሙላ ጋር ስሰራ ፎርሙላ አውቶ ኮምፕሊት ይሁንልኝ ዩዝ ቴብል ኔምስ ኢን ፎርሙላ እንዲያን ነገሮች በሙሉ ቼክ ማድረግ እንችላለን። ከለራቸው ማለት እያንዳንዱ ለምሳሌ ኢሬር ሲኖር ምን አይነት ከለር ያሳየኝ። ስለዚህ ይሄን በሙሉ ካስተማይዝ ማድረግ ይጠበቅብናል ማለት ነው። ዳታ ላይም ስንመጣ በምን አይነት ሁኔታ ነው ኢምፖርት እና ዳታ አናሊሲስ የምናደርገው የሚለውን ነገር እዚህ ውስጥ ማየት እንችላለን። ስለዚህ በዚህ ሁኔታ ማስተካከል እንችላለን። ሴቭ የሚለው ላይም ስንመጣ እንዴት ነው ሴቭ መደረግ ያለበት፣ እንደገና ደግሞ ሪከቨሪ ለማድረግ ምን ያህል ደቂቃ መፍጀት አለበት፣ ይሄንን በሙሉ እዚህ ውስጥ ኦፕሽን ውስጥ ገብተን ካስተማይዝ ማድረግ ይጠበቅብናል። በእርግጥ ኤክሴል ባይ ዲፎልት የራሱ የሆነ በመጀመሪያ ኤክሴል ስትከፍቱ በራሱ የሆነ የተቀመጠ አለ። ነገር ግን በራሳችሁ ለራሳችሁ በሚመች ሙድ ማስተካከል ትችላላችሁ ማለት ነው። ለዛሬ የዚህን ያህል ካልኩኝ በሚቀጥለው በተለየ ርዕስ እስከምንገናኝ ቸር እንሰንብት። አመሰግናለሁ።